ጤና ይስጥልን። አሁን የምንመለከተው ደግሞ የአቡነ ተክለ ሐዋርያት ወይም ደግሞ ደብረ ጽሞና ነው የሚባለው ገዳም ነው። ከአዲስ አበባ በቅርብ ርቀት ላይ ነው የሚገኘው። ከአዲስ አበባ ወደ 2 ዓመት ከተወጣ በኋላ ከዛ ወደ ሙገር የሲሚንቶ ፋብሪካ መታጠፊያ ታጥፈን ኦሮንኮሚ እንጪኒ ደርሰን አልፈን ነው የምናገኘው ማለት ነው። ይህ አቡነ ተክለ ሐዋርያት በእንደዚህ ባለ ገደላማ ቦታ ላይ ነው ያለው። በነገራችን ላይ መጀመሪያ የነበረበት ቦታ ያዛ አካባቢ ጋር ነው፣ እዛ መጨረሻ ላይ የሚታየው እዛ ነበር። በኋላ ላይ ግን የአጤ ምኒልክ ልጅ ንግስት ዘውዲቱ ነው አሰርተው ቦታውን ወደዚህ ያመጡት። አቡነ ተክለ ሐዋርያት እንግዲህ አቡነ ተክለ ሃይማኖት ካፈሯቸው ደቀ መዛሙርት እና አቡነ ፊልጶስ፣ አቡነ ታዲዮስ መካከል የሆኑ እና አቡነ ፊልጶስ መካከል አንዱ የሆኑት ናቸውና እዚህ ቦታ ላይ ይገኛል። ስለዚህ ይሄ ቦታ በጣም የሚያምር ቦታ ነው እና መታችሁ እንድትጎበኙት ታሪኩንም ጠጋ ብዬ አሳያቸዋለሁ። መልካም ጊዜ። አመሰግናለሁ። ግን ይህንን ይመስላል በርቀት ስናየው ማለት ነው።